ሰላም ሰላም እንዴት ናችሁ? ሁላችሁ በያላችሁ በሰላማችሁ ይብዛ። ዛሬ የምናየው ስለ ማይክሮሶፍት ኤክሴል አጠቃቀም ይሆናል ማለት ነው። ማይክሮሶፍት ኤክሴል የምንለው it is just one of an application software included with Microsoft Office suite ምን ለማለት ነው ማይክሮሶፍት ኦፊስ ብለን የምንጭነው ሶፍትዌር ውስጥ አንደኛው አፕሊኬሽን ማይክሮሶፍት ኤክሴል ነው ማለት ነው። ሶ ማይክሮሶፍት ኤክሴል ምንለው ያው ብዙ ጊዜ የምንጠቀምበት ማቴማቲካል ካልኩሌሽኖች ያሉበት ዳታ ላይ የምንሰራ ከሆነ ማይክሮሶፍት ኤክሴል እንጠቀማለን ማለት ነው። ሶ ዛሬ እንዴት እንደምንጠቀም from the beginning ለማየት እንሞክራለን ማለት ነው። ስቴፕ ባይ ስቴፕ እየከፋፈልን ለማየት እንሞክራለን። ለዛሬ ማይክሮሶፍት ኤክሴል ምንድነው ሌላው የዊንዶው ኮምፖነንቶቹ ወይም ደግሞ ኢንተርፌሱ ላይ ያሉት ኮምፖነንቶች ወይም ደግሞ ኤሌመንቶች ምን ናቸው ለምን እንደሚጠቅሙንም የተወሰነ ለማየት እንሞክራለን። ከዛ ሴል ማለት ምን ማለት ነው የሚለውንም ነገር ለማየት እንሞክራለን። ማይክሮሶፍት ኤክሴል ካወራን ሴል የሚል ነገር ማይክሮሶፍት ኤክሴል ላይ ሴል ምንላት ሲንግል የሆነ ዳታ ኢንሰርት የምናደርግባት ቦታ ላይ እሷ ምን ማለት እንደሆነ እናያለን። then ኢንተርፌሱን ካስተማይዝ ለማድረግ እንሞክራለን ማለት ነው። ኢንተርፌሱን ካስተማይዝ ስናደርግ እንዴት እንደምንጠቀምና ምን ነገሮችን ካስተማይዝ ለማድረግ ነው ቤዚኮቹ እናያለን። then ቤዚክ የሆነ ወርክሺት ክሬት ለማድረግ እንሞክራለን ማለት ነው። በዚህ በፓርት 1 ቱቶሪያላችን እስኪ እንየው። ማይክሮሶፍት ኤክሴልን ለመጠቀም መጀመሪያ አፕሊኬሽኑ ስታርት ማድረግ ይኖርብናል። ሶ ስታርት ለማድረግ በተለያየ መልኩ ልትከፍቱ ትችላላችሁ። ዋናው ግን ምንድነው ለኛ የሚመችንን መንገድ መጠቀም ነው ማለት ነው። የመጀመሪያው ስታርት ሜኑ ላይ ገብታችሁ ስታርት ብላችሁ ከሜኑ ውስጥ ማይክሮሶፍት ኤክሴልን ሴሌክት ማድረግ ነው። ስታርት ስትገቡ እዚህ ጋር እዚህ አካባቢ ካለ ለምሳሌ ማይክሮሶፍት ወርድ የሚለው አለ፣ ማይክሮሶፍት ኤክሴል የሚለው እዚህ ጋር አለ። እዚህ ጋር መምረጥ ትችላላችሁ ወይም ደግሞ ስታርት ሜኑ ላይ ሴሌክት አድርጋችሁ ሰርች አድርጋችሁ ኤክሴል መክፈት ትችላላችሁ ማለት ነው። እሱ ከባድ ነገር ስለሆነ እንከፍተዋለን ማለት ነው። ሶ ማይክሮሶፍት ኤክሴል ስንከፍተው ዊንዶው ይሄን ይመስላል። የስክሪኑ ሳይዝ ሲላይ አንዳንድ ነገሮችን በበተን ሊሆኑ ይችላሉ። ምናልባት አንዳንዶቻችሁ ላይ የስክሪን ሪዞሉሽኑ ዲፔንድ ሆኖ ዞሮ ግን ዊንዶው ይሄን ይመስላል ማለት ነው። እዚህ ጋር እንደምታዩት ከላይ ኪው አክሰስ ቱልባር የሚባሉ ነገሮች አሉ። ብዙ ጊዜ የምንጠቀማቸው ሴቭ አንዱ ሪዱ ምናምን ፕሪንት ቪዲዮ ምናምን የሚሉት ነገሮች የምናይበት ኪው አክሰስ ቱልባር ይባላል ይሄኛው። ቀጥሎ ያለው ታይትል ባር የምንለው ነው። ታይትል ባር ማለት የፋይሉን ስምና የአፕሊኬሽኑን ስም ዲስፕሌይ የሚያደርግልን ነው። በዛው ቀጥሎ ከበስተቀኝ በኩል ሶስት በተኖች አሉ። ይሄ ሚኒማይዝ ነው። ሚኒማይዝ ክሊክ ስናደርገው ወደ ታስክ ባሩ ላይ ሃይድ ያደርገዋል ማለት ነው። መልሰን ታስክ ባሩ ላይ ወርደን ክሊክ ስናደርግ ይከፈታል። ይሄኛው ሳይዙን ማክሲማይዝ እና ሚኒማይዝ ዊንዶ ሳይዙን ለመቀየር ስንፈልግ ነው። ይሄኛው ደግሞ ክሎዝ ማድረጊያ ነው ማለት ነው። ሰርተን ስንጨርስ ክሊክ ስናደርግ ክሎዝ ያደርግልናል ማለት ነው። ከዛ ቀጥሎ ሁለተኛው ባር የምታገኙት ሜኑ ባር የምንለው አለ። ይሄኛው ሜኑዎችን የያዘልን ነው። ፋይል የሚል አለ። ይሄ ማይክሮሶፍት ኤክሴል 2010 እና ከዛ በላይ ፋይል የሚል አለ። 2007 ላይ ፋይል የሚል ላይኖር ይችላል። ኦፊስ በተን ሊሆን ይችላል ያለው። ዞሮ ግን ተመሳሳይ ነው እንትናቸው ማለት ነው። ስንከፍታቸው የተለያዩ ነገሮች አሉ። እዚህ ጋር ሴቭ አስ ኦፕን ክሎዝ ሪሰንት ላይ ያሉት ኒው አዲስ ዊንዶው ለመክፈት ፕሪንት ለማድረግ ሴቭ ኤንድ ሴንድ ለማድረግ እና ኤግዚት ለማድረግ ማለት ነው። ሆም ላይ ያው ሞስትሊ ፎርማቲንግ ነገሮች አሉ። ፎርማት የምናደርግባቸው እነዚህ በኋላ ነው የምንመለከታቸው። ኢንሰርት የሚል ታፓል የተለያዩ ፒቮት ቴብል ሊሆን ይችላል። ቴብል ኢንሰርት፣ ፒክቸር፣ ክሊፕ አርት፣ ቻርት፣ ሲምቦል፣ ዴት ምናምኖቹን ለማስገባት ስንፈልግ ኢንሰርት ውስጥ እንገባለን። ፔጅ ሌአውት የሚል አለ። የፔጁን የዚህ የምንሰራበትን ፔጅ
ማርጂን ለማስተካከል ኦሪየንቴሽን ሳይዝ ወይም የፔፐር ሳይዝን እና የተለያዩ ነገሮችን ማኔጅ እናደርግበታለን። ሌላው ፎርሙላ የሚል ባር አለ። እነዚህ ምንድነው ማይክሮሶፍት ኤክሴል ላይ በአብዛኛው ካልኩሌሽን ስለምሰራ ካልኩሌሽን ከሰራን ደግሞ ፎርሙላ ያስፈልጋል። ፎርሙላዎችን የምናገኝበት ሜኑ ነው። ዳታ ላይ በአብዛኛው ኢምፖርት ኤክስፖርት የምናደርግበት ነው። አሁን እዚህ እየሰራን ኢምፖርት ለማድረግ ከፈለግን ከአክሰስ ላይ ማለት ከኤክስተርናል አክሰስ ፋይል ላይ ዳታቤዝ ካለ ከዳታቤዙ ላይ ኢምፖርት አድርገን እዚህ ጋር ልንሰራበት እንችላለን። ከዌብሳይት ላይ ልናመጣ እንችላለን፣ ከቴክስት ልናመጣ እንችላለን እና ኤክስተርናል ዳታዎችን ለማምጣት ስንፈልግ ነው ማለት ነው እዚህ ጋር የምንጠቀምባቸው። ከዛ ፊልተር ሶርት ምናምን አድርጋቸው ነው እነዚህ እናያቸዋለን። ሪቪው የሚሉ ሜኑ ላይ የተለያዩ ነገር አለ። ስፔሊንግ ቼክ የምናደርግበታለን፣ ሪሰርች፣ ትራንስሌሽን፣ ኮሜንት። ሌላው ደግሞ ሞስት ኢምፖርታንትሊ ፕሮቴክት የምናደርግበት ግሩፕ አለ እዚህ ጋር ቼንጅስ የሚለው ፕሮቴክት ወርክ ሽቱን ፕሮቴክት ልናደርገው እንችላለን፣ ወርክ ቡክን ፕሮቴክት ልናደርገው እንችላለን። ፕላስ ይሄም ወርክ ቡካችን ሼር ልናደርገው እንችላለን ማለት ነው። በነገራችን ላይ ወርክ ሽት እና ወርክ ቡክ የሚባሉት ይሄኛው አሁን አንዱ ፔጅ ማለት ነው እየሰራንበት ያለ ፔጅ ወርክ ሽት ነው የሚባለው። እዚህ ጋር አይታችሁ ከሆነ ሺት 1 ሺት 2 ሺት 3 በዲፎልት የሚከፈቱ አሉ። ተጨማሪ ሺት 4 ለመክፈት ከፈለገ እዚህ ጋር ኢንሰርት ወርክ ሽት የሚለው ላይ ክሊክ ስታደርጉ አራተኛ ወርክ ሽት እየጨመራችሁ ትሄዳላችሁ ማለት ነው። የነዚህ ኮሌክሽን ኦፍ ወርክ ሽትስ አንድ ላይ የተለያዩ ወርክ ሽቶችን የያዝልን ግሩፕ አድርጎ ያዛቸው ምን ይባላል? ወርክ ቡክ ነው የሚባለው ማለት ነው። ይሄ አንድ የከፈት ነው ወርክ ቡክ ነው። በአንድ ወርክ ቡክ ውስጥ ከአንድ በላይ ወርክ ሽቶች ሊኖሩ ይችላሉ ማለት ነው። ወርክ ሽት ማለት ደግሞ ዲስፕሌይ የሆነው ፔጅ። አሁን ወርክ ሽት 1 ላይ ነኝ፣ እዚህ ጋር 2 ላይ ላደርገው እችላለሁ፣ 3 ላይ ያልኩ በርካታ ወርክ ሽቶችን በአንድ ወርክ ቡክ ላይ ልጨምር እችላለሁ ማለት ነው። እነሱ ከነሱን ፕሮቴክት ለማድረግና ሼር ለማድረግ እንጠቀምበት ነው ማለት ነው። ቪው ላይ ያው ብዙ ጊዜ ወርድ ላይም ሊሆን ይችላል፣ ፓወርፖይንት ሊሆን ይችላል፣ ተመሳሳይ ነገር ነው ያለው። ያው እነዚህ እናንተ ላይ ነው ይችላሉ ማለት ነው። እኔ ኢንሰርት ስላደረኳቸው ነው ያሉት ነገሮች እነዚህ ይመስላሉ ማለት ነው። ዘን ወደ ወርክ ሽት ስንመጣ ሴል የምንላት የቷን ነው? ይቺ ያንድ እንደምታዩት ማይክሮሶፍት ኤክሴል ወርክ ሽት it is a collection of rows and columns የሆነ ቴብል ነው። እዚህ ጋር ኮለምን አለ፣ ወደታች ያሉት ኮለምን ይባላሉ። የኮለምን ሄዲንጎቹ እንደምታዩት በሌተር ነው ማለት ነው። ሌተሮች አሉ፣ ኤ ኮለምን፣ ቢ ኮለምን፣ ሲ ኮለምን እያለ በጣም በርካታ እንትኖች ይኖራሉ ማለት ነው። እስከ ዜድ ይሄዳል። ከዜድ ቀጥሎ ዴብል እያደረገ ይሄዳል። ብቻ በርካታ ኮለመኖች አሉ ማለት ነው። ሮዎቹ ጋር ደግሞ 1 2 እዚህ ጋር የሮው ሌብሎቹ 1 ሮ 1 ሮ 2 ሮ 3 ምንለው። ስለዚህ ያንዱ ሮ እና ያንዷ ኮለመን ኢንተርሴክሽን ምን ትባላለች? ሴል ትባላለች ማለት ነው። ይቺ ሲንግሏ አንድ ኮለም እና አንድ ሮ የሚቆርጡበት ወይም ደግሞ ኢንተርሴክት አድርገው የሚቆርጡበት ቦታ ሴል ትባላለች ማለት ነው። እያንዳንዱ ሴል ላይ ነው ዳታ ኢንሰርት የምናደርገው ማለት ነው። እና የፈለጋችሁበት ቦታ ሄዳችሁ ክሊክ ስታደርጉ ሴሏ አክቲቭ ትሆናለች ማለት ነው። ክሊክ ያደረጋችሁበት ቦታ ይሄ የሚያመለክተው ምንድነው? ዳታ ኪቦርዱን ተጠቅመን ዳታ ኢንሰርት ስናደርግ ዳታውን ኢንሰርት የምናደርገው እዚህ ጋር አክቲቭ የሆነችው ሴል ላይ ነው ማለት ነው። እዚህ ጋር ምን ሊሆን ይችላል? የሆነ ቴክስትም ሆነ ማንኛውም ነገር ኢንሰርት የምናደርግባት ሴሉ አክቲቭ ከሆነች በኋላ ነው ማለት ነው። እስቲ አሁን እንግዲህ ቤዚክ የሆነ ወርክሺት ክሬት አድርገናል። ኖርማሊ ዲክሬት የተደረገ ነው። ሳምፕል የሆኑ ዳታዎችን ለማስገባት እንሞክር ማለት ነው። ከዛ በፊት ግን ይሄኛውን ሶስተኛው ኢንተርፌስ ላይ ያለው ኢምፖርታንት ነገር አለ። ይሄኛው ኔም ቦክስ ይባላል። ይሄ አክቲቭ የሆነው ሴል አድራሻ ማለት ነው። ለምሳሌ አሁን እዚህ ጋር ክሊክ አድርጌዋለሁ። እዚህ ጋር ምን ይላል? C2 ይላል። C2 ማለት ከየት ነው የመጣው? ክሊክ ካረኩበት አክቲቭ ከሆነው ሴል ኮለምኑ ጋር C የምትላለች፣ ከዛ በዛ ስትሬት ሮ ላይ ደግሞ 2 የሚላለው ማለት ነው። ስለዚህ የዚህ ሴል አድራሻ C2 ነው ማለት ነው። ሌላ ቦታ ሄጄ ክሊክ ባረግም ይቀየራል፣ E2 ይሆናል። E ከዚህ ነው የመጣው፣ 2 ደግሞ ከሮ ነው የመጣው ማለት ነው። ስለዚህ ማንኛውንም ወርክሺት ሴል አድሬስ ስንጠራ ከኮለሙኑ ያለውን ሌተር ጀምረን ከሮ ጋር ያለውን ቁጥር እንጨምርበታለን ማለት ነው። ይሄኛው ኤክሴል ላይ በጣም ኢምፖርታንት የሆነ ነገር ነው። ካልኩሌሽን ስንሰራ
በአብዛኛው የምንጠቀመው ቫልዩን ላይሆን ይችላል። በአብዛኛው የምንጠቀመው የቱን ነው? ቫልዩ ያለበትን አድራሻ ማለት ነው። ጀስት ላይክ ዚስ አሁን B12 አለ። B12 ሪፈር የሚያደርገው ለምሳሌ እዚህ ጋር የሆነ ቁጥር ቢኖር 65 ወይም 65 የሚለውን ቁጥር ሪፈር የሚያደርግልኝ እዚህ ጋር ሄጄ ለምሳሌ እኩል ይሆናል ብዬ ይሄ ያለበትን አድራሻ የት ነው? B12 ላይ እኩል ይሆናል B12 ላይ ያለው ቁጥር ነው ከዚህ ጋር እኩል ይሆናል ብዬ እና ኢንተር ብለው ምንድነው ያመጣልኝ? ከዚህ ጋር ይሄኛውን ቫልዩን ያመጣልኛል ማለት ነው። ስለዚህ አድራሻውን ሪፈር ማድረግ ቫልዩን ማግኘት ይችላል ማለት ነው። ይሄኛው ፎርሙላ ባር እንለዋለን። ፎርሙላ ኢንሰርት የምናደርገው ክሬት የምናደርግበት ነው። አሁን ለምሳሌ እንደሰራ ነው ማለት ነው። እኩል ይሆናል ብዬ 12 ዴል ታይምስ 2 አሁን ይሄ ምንድነው? ፎርሙላን የጻፍኩበት ወይም ደግሞ ካልኩሌሽን ለመስራት ከዛ ኢንተር ብለው የዚህን ውጤት ያመጣልኛል ማለት ነው። ስለዚህ ፎርሙላ የምንጽፍበት ወይም ደግሞ ፋንክሽኖችን ኢንሰርት የምናደርግበት ቦታ ነው ይሄ ቦታ ማለት ነው። ፋንክሽን የምንላቸው ደግሞ ኖርማሊ እዚህ ውስጥ እኛ ታይፕ የምናደርገው ነገር ክሬቲንግ ፎርሙላ ልንለው እንችላለን። ወይም ደግሞ ቢውልት የሆኑ ፋንክሽኖች አሉ። ኤፍኤክስ የምትለው ምልክት አይታችኋት ከሆነ እሷ ላይ ክሊክ ስታደርጉ የተለያዩ አይነት ፎርሙላዎችን ይከፍትላችኋል ማለት ነው። እዚህ ግሩፕ አለ ኦል ብትሉት ለምሳሌ ሰም፣ አቬሬጅ፣ ራንክ ኦር ስታቲስቲካል የሆኑ ሚዲያን፣ ስታንዳርድ ዲቪዬሽን፣ አቬሬጅ በጣም በርካታ የሆኑ ሌላው ቀርቶ ማቴማቲካል የሆኑ ሎጋሪዝሞች፣ ትሪጎኖሜትሪክ ፋንክሽኖች እና ፐርሰንታይል ብቻ ከኤስ ከዜድ ያሉ በአብዛኛው በተለያዩ ዲሲፕሊኖች ፊዚክስ ሊሆን ይችላል፣ ኬሚስትሪ፣ ማትስ ላይ ያሉ ስታቲስቲክስ ላይ ሊሆን ይችላል በየሳብጀክት ያሉ ፎርሙላዎችን የምንጠቀምበት ፎርሙላዎች በአብዛኛው እዚህ ውስጥ ይገኛሉ ማለት ነው። ከዚህ ውስጥ ሴሌክት አድርገን ለምሳሌ ሲምፕሉን እንይና ሰም የሚል አለ። ሰም ለምሳሌ እዚህ ጋር አለ ዲምር ማለት ነው። የሆኑ ቁጥሮችን ዲምር እና ሰምን መረጥኩት ኦኬ ብለው ከዛ ነምበር 2 የሚለው ለምሳሌ ቅድም ለምሳሌ 23 23 ሲደመር 56 ሌላም ቁጥር እየጨመርን መሄድ እንችላለን። የሶስት ቁጥሮችን እያል አሁን የሚሰጠን ምንድነው? የነዚህን ቁጥሮች ድምር ኦኬ ብለው እዚህ ጋር የሚያሳየናል አክቹአሊ ኦኬ ብለው የነዚህን ቁጥሮች ድምር ይሰጠኛል ማለት ነው። ይሄን ይመስላል። ኔክስት ሌሰን ላይ ኔክስት ቱቶሪያል ላይ how to perform calculations ሲምፕል የሆኑ ካልኩሌሽን ጀምረን እንዴት ካልኩሌሽኖችን እንደምንሰራ እናያለን ማለት ነው። በዚሁ ላይ ቀጥለን ለመስራት እንዲመቸ ይሄኛውን ሴቭ አላደረግነው እስካሁን ባይዞ ሴቭ እናድርገውና እንወጣለን ማለት ነው። ሴቭ ፈርስት ቱቶሪያል የሆነ ፎልደር ላይ ላድርገው ነው። ለምሳሌ እዚህ ጋር ዴስክቶፕ ላይ አድርጌ ኤክሴል የሚል ፎልደር አለ። ኦኬ የአሁኑ ቱቶሪያችን ይሄን ይመስላል። ቀጣይ ያሉትን ቱቶሪያሎች እና የተለያዩ ተመሳሳይ የሆኑ ጠቃሚ የሆኑ እንትሮችን ለማግኘት ዩቲዩብ ቻናሉን ሰብስክራይብ ብታደርጉት ይበረታል። ታንኪዩ መልካም ጊዜ